allatinga moti osodu batte urtuminga lana afan bafatte rabe lami ko awar chadabe zora binita tahe tahe abba nafa tabe nafasa sore alaga izajirata taka falate nafasarati kansira ambula kuni habeti አንዳንዶቹ ጋር በጣም ምታዝነው እነዚህ ትነንሽ ጎጆዎች የተሰሩት አያት የሰራቸው አራት ባራት ቆርቆሮች ጤፍ ምርት ጤፉ አልተሰበሰበ ሲንደው ማሳ እንኳን ቢሰበሰብ ምን አለበትና የተከተለው መንገድ ግን የኦሮሞን አስተዳደር የማጥፋት እና ኤክስትሪክት የማረግ ረምጃን የተወሰደውና እንግዲህ 29 የገጠር ቀበሌ በዚህ መልኩ ከጥቅም ውጪ ሆነ። እንግዲህ ባንድ ቤተሰብ አንድ ቀበሌ ሞሮለስ እስከ 1000 አርሶ አደር ቤተሰብ ይኖራል 1000 አባወራ እና አርሶ አደሩ 5000 ቤተሰብ ቢኖረው እንግዲህ 5000 ሰው አካባቢ ነው አንዱ ቀበሌ 5000 በ30 ብታባዛው 150000 የአርሶ አደር ልጅ 150000 ያርሶ አደር ወጣት 150000 አባወራ እማወራ ይገቡበት አይታወቅ። እንግዲህ የኦሮሞ ልጆች ናቸው 150000 ሰው ዘር ማጥፋት ነው ባይዘው የተፈጸመው ለኔ ዘር ማጥፋት ነው። ዘር ማጥፋቱን ኤክስፕሌን አረጋዋለሁ ተራ ወንጀል እንዳይሆን። ኢቭን ኦሆዴድ የመደበው አሊ አብዱ ራሱ አርቲፊሻል ዋን ቁልፍ ተሸክመው ነው ዞሮ ሚል ሰው ነው። እንግዲህ ኦሆዴድ ሪፕሬዘንት ሲሆን በእነዚህ ሰዎች ነው ሪፕሬዘንት የሚሆነው በእነ አሊ በእነ ኩማ በእነ አሁን ደግሞ በድሪባ። ሶ እነዚህ ሰዎች ሪሊ ኖሚናል ስልጣን ነው ያላቸው ሪል ስልጣን ነው ያላቸው ሚሊዮን በደንብ ማየት ተገቢ ይመስለኛል። ላፋጋናሜ When they first came they told us an investor was coming and we would develop the land alongside one another. መንግስት ለምን መሬታችን እንደሚወስድ አይገባኝም ብለዋል። መሬቱን ከተነጠቀ በኋላ በገዛ መሬቱ ላይ ለውጭ ባለሀብቶች የእርሻ ልማት ዘበኛ የሆኑ አቶ ተረሳ ድሮ በቀን 3 ጊዜ ቤተሰቡን የሚመግበው ሰው አሁን ግን በከፍተኛ ችግር ውስጥ ወድቀናል ብለዋል በማለት channel4.com ዘግቧል። የሚፈሱ ውሃዎች ወንዞች ራሳቸው ህይወት የሌላቸው ወንዞች ሞልቷል በአገራችን። እዚህ ሩቅ ሳንሄድ ህይወት ምንም ህይወት የሌለው ወንዝ አለ በብክለት የተነሳ ማለት ነው። ያንን ደግሞ ትንሽ ሜትሮች ራቅ ብሎ የሚጠጣ ህዝብ አለ ትንሽ ሜትሮች ራቅ ብሎ የሚጠጣ እንስሳ አለ። ያም እኮ ወገን ነው። ከፋብሪካዎቻቸው ትርፍ ያገኙ ያሉ ግለሰቦች ለምንድን ነው ለሌላው ጤንነት ለአምራቾቻችን ጤንነት ለአርሶ አደሮቻችን ጤንነት የማይጨነቁት ስለምንድን ነው? The lake lies 75 kilometers southeast of the capital city Addis Ababa and it's a crucial water source for thousands of people. አልጀዚራ ካነሳው ጉዳዮች ሁሉ አንጀቴን የበላኝ ስለ አሚና ቤተሰብ ጉዳይ ነው። የቆቃ ወንዝ በመመረዝ ምክንያት አሚና ከባሏ ጭምር 6 ልጆቿን ቀብራለች። ማክዳ ካዲሪ አይሪ ሱልጣን ቃሲም ናሽ ካሊድ These are the names of the 6 children Amina has lost. ሳይንቲስቶቹም በወሰዱት ናሙና ይህ የተበከለ ወንዝ ውሃ ለጉበት ካንሰር እንደሚያጋልጥ አረጋግጠዋል። Many factor effluents. All these are sources of microcystis. Microcystis is one of the most notorious algae. They include a number of toxins and they're some of the most toxic molecules known to human beings. Often the first experience people have is severe gastroenteritis. But in general, it's very severe damage to the liver and liver cancer. This looks to me a very, very severe case. One of the worst I've seen pictures of anywhere in the world. ያዳማ ከተማ ነዋሪዎችም የመጠጥ ውሃም ከዚህ አካባቢ ከቆቃ ጋር በተገናኘ ከዋሽ ወንዝ በቱቦ ስለሚመጣ በውሃው ውስጥ የሚገኙት ለጉበት ካንሰር የሚያጋልጡ ንጥረ ነገሮች በማጣራት ሂደትም ስለማይወገዱ በህብረተሰቡ ጤና ላይ አደጋን እንደሚያስከትል ሳይንቲስቶችና የጤና ተንታኞች ተናግረዋል። ቱቃ ነካፌ ለማ
mana gantetti girrafuna ngatta me bullon fi atta me onin gubatta kamin da chito ansina mala ta yokan tiyata ta yokan sina nyata na andisradwi no andisradwi sil meret indisetany adal betam betam yonati no betam gras legabay no kenanta yeteleye ye politika amelka ketslalleny madal bahagrachin bedel idersal ህጻናት ይገደላሉ አሮጊት ሳይቀርም ይገደላሉ ይህ በርሃብ ከመሞተው ውጪ በግብ በጥይት የሚገደለው ነው መንካቸው ያው መታቆት አንዳንዴም ተባባሪ ሆነችው በዚህ ሁኔታ ውስጥ እንዴት ስለልማት ይወጣል ልማትኛ አዚ በሰው ሀገር እየተሰቃየን ሶስት አለም ኑሮ የምንኖር ሰዎች ችግር ላይ ይወደቅን አገራችን ናፍቆን ይያለን መንግስት ነኝ ብሎ ያለ ወርቅን ያለገ ያገሪቱን ትሬጀር በናስ ለውጦ የሰረቀ መንግስት አምኝ እንዴት አድርጌ እናንተስ እንዴት ሰራችሁ? በእውነቱ በእናንተ ላይ አልፈርድም የጎባላ አሽከር ጎንበስ ብሎ ሄዳል አላችሁ። ምን ነው ቢሉት ጌታ ይለመምሰል። በእናይ ጸጥታ ሚኒስቴር አላፊው ሸመለሰ የቱሪዝም ነው። መለስ ኢትዮጵያን የሚገዛ ነው። ማነው ያ ማነው ንገረኝ ስሙ የለም ይሄ ስባት ስባት ነው እኔ ናሽናል ሰርቪስ ነኝ ጋር ነበር ስባት ሲላሙ ትግራይ ባለፈው ቅርጥሎኝ አንድ ጊዜ በሄድኩ ጊዜ ሄጄ የክልሉ አስተዳዳሪ የህቱ ባል የዚህ አሁን ስሙን አሉት ስባት የስባት የሰውየው ምሽት ደግሞ የከተማው ከንቲባ ነው ጊዜ ከተቀረጹት ፊልሞች መመልከት እንደቻልኩኝ በንጉሱ ጊዜ የነበሩ የዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ ሲወጡ በዛን ጊዜ የነበሩ ፖሊሶች ለተማሪዎች የጥይት መልስ አልመለሱትም። ዛሬ ግን ወያኔ በ21ኛ ክፍለ ዘመን የጥይት መልስ እየሰጠ በጠራራ ፀሐይ በአምቦ በባሌ በጉደር በነቀምት በሻምቡ በግምቢ በነጆ በአይራ በደን ቢዶሎ በሰላሌና ወዘተ በመቶቹ የሚቆጠሩ ሰዎች ሲገደሉ በጎንደር አካባቢ 6 ሰዎችን ተክሶ መግደሉ ተሰምቷል። ሳሰት ቁካሴ አጄሴ ከዳቴ ሳሬ ፈባሱዳን ኡመቲ ወልገይ የሮ ኢያጅሩዳ አጋ አማት ልቡን እና ሞታ ቶርባ ደርቡዳ ከና ኢማኒ ታቲ ከነትሌ ነመቱ ኩደበለታ ነጄሳ ዲሩጄዳ ሰገለን ረሳሳ ዳጋ ማጅራ Latinga mochi osotu batte urtuminga lana afamba fatte la bella mi ko awar chadabe sorabini sabe